ሰላም ጤና ይስጥልኝ እንዴት ናችሁ እንደምን ሰነበታችሁ ዛሬ ደግሞ እንደዚህ እንደምታዩት በአዲስ ስራ መጥቻለሁ ዛሬ እንደዚህ የሚያምር ቆንጆ ድፍን ምስር ቀይ ወጥና ጎመን በድንች እንሰራለን በጣም ነው የሚያምረው ቆንጆ ነው አጣፍጠን ቆንጆ አድርገን እንሰራለን ይሄን ለመስራት ነው የመጣሁት ይሄን ለመስራት የሚያስፈልጉኝ ግብአቶች አዘጋጅቻለሁ እዚህ ጋር እንደምታዩት ቀይ ወጣችንን ለመስራት ድፍን ምስር እንዲሁም ደግሞ ሽንኩርት ያስፈልገኛል ድፍን ምስራችንን አጥበን እንጥዳለን እኔ አጥቤ በኢንስታንት ፖት ነው የምቀቅለው በኢንስታንት ፖት ለ20 ደቂቃ በፕሬሸር ኩክ ላይ አድርገን እንጥዳለን እሱን ከጣድኩኝ በኋላ እንደዚህ ሽንኩርቴን ከታትፌ ጥዳለው ማለት ነው አሁንም አብራችሁኝ ቆዩ እዚህ ጋር ድስት ላይ ዘይት አገያለሁ የተወሰነ ዘይት አድርጌ ከዛ ሽንኩርታችንን እንጨምራለን ያው ዘይት የጋለ ዘይት ላይ ሽንኩርት ስንጨምር ቶሎ ለመብሰል ስለሚረዳን ለዛ ብዬ ነው እንደዚህ ያደረኩት እንደዚህ ሽንኩርቴን ያቁላላሁኝ ምስሬን በጎን እየበሰለልኝ ነው በኢንስታንት ፖት ጥጃለሁ እንደነገርኳችሁ አሁን ሽንኩርታችንን እንደዚህ እናቁላላለን ከዛ ከጎን ደግሞ ሌላ ጎመን በድንች እንሰራለን እሱንም ያው ያዘጋጀው ነው በጎን ያለው ሲደርስ እንጥዳለን አብረን ያው እንደተለመደው ዛሬ እግር ጥሏችሁ ወደዚህ ቻናል አዲስ ሆናችሁ የመጣችሁ ካላችሁ ቻናሌን ሰብስክራይብ በማድረግ የቻናሌ ቤተሰብ ሁኑ ከዚህ በፊት ደግሞ አብራችሁኝ የነበራችሁትን ከልብ አመሰግናለሁ እዚህ ጋር እንደምታዩት የጨመርኩት የተፈጨ ቲማቲም በጁሰር ፈጭቼ ጨምሬያለሁኝ እናንተ ከፈለጋችሁ ከተፍ አድርጋችሁ መጨመር ትችላላችሁ እኔ ግን እንደዚህ ያው እንዲደቅልኝ ስለፈለኩኝ በጁስ መምቻ መትቼ ጨምሬዋለሁ አሁን እንደምታዩት ከለሩን ራሱ በጣም ነው የሚያሳምርልን ቲማቲሙ ቆንጆ ቲማቲም ከለር ያለው ነው ስለዚህ እንደዚህ የሚያምር ሆኖ እየተቆላላልን ነው በጎን ደግሞ ቀድም እንደነገርኳችሁ ጎመን እንሰራለን ጎመናችንን ለመስራት እንደዚህ ሽንኩርት አሁንም ቀድም እንዳደረኩት ዘይት አግዬ ሽንኩርት ጨምሬያለሁ ትንሽ ሽንኩርቱን ካቁላላሁት በኋላ ጎመናችንን ጨምረን እናበስላለን ማለት ነው አሁንም በድጋሚ አብራችሁኝ ቆዩ ያው እንደተለመደው አብራችሁኝ የነበራችሁትን ከዚህ በፊትም ቢሆን ላይክ ሼር ኮሜንት ያደረጋችሁ ያበረታታችሁ ፖስቴን ሼር ያደረጋችሁ ለምታበረታቱኝ ሁሉ ምስጋናዬ ከልብ ነው ምስጋናዬ ይድረሳችሁ አሁን ሽንኩርቱ ስለተቁላላልኝ ጎመኔን እንደዚህ ከትፌ ያዘጋጀሁትን ጎመን አላደቀኩትም ብዙም ደግሞ እንትን ያለም አይደለም መካከለኛ የሆነ ጎመን እንደዚህ ጎረድ ያለ አድርጌ ከትፌ ጨምሬዋለሁ ያው ቀስ ያለን ድስታችን እንደሚችለው ያደረግን እንጨምራለን ያው ከጎንም የምስር ምንሰራበት ቁሌት ይተቁላላ ነው ያለው አሁንም እንደዚህ ጎመናችንን በእንደዚህ አይነት መልኩ እንጨምርና እናበስላለን ያው በአጭር ደቂቃ ውስጥ ሁለት ወጦችን እናደርሳለን በጣም አሪፍ ነው ጣፋጭ ነው ለጾም እንደዚህ ያው እንግዲህ የተለያዩ ነገሮችን እየሰራን ጾማችንን እንቀጥላለን ማለት ነው እንደዚህ ጎመኔን ከጨመርኩኝ በኋላ በመታዩት መልኩ አማስልና እንዲበስልልኝ ተዋዋለው ማለት ነው እንዳያረባችሁ ያው ውሃ ጠብጠብ ማድረግ ትችላላችሁ ወይም ደግሞ አንዴ የተወሰነ ውሃ አርጋችሁ እስኪበስል መቆየትም ይቻላል እዚህ ጋር ደግሞ አሁን እንደምታዩት ቲማቲሙ ቀድም የነበረውን ውሃ ጨርሶ በደንብ ተቁላልቶ እንደዚህ ዘይቱና ቁሌቱ ብቻ ቀርቷል ማለት ነው ስለዚህ አሁን እናደርጋለን በርበሬ እንጨምራለን እናንተ የፈለጋችሁትን ያህል ቅመማ ቅመም መጨመር ትችላላችሁ እኔ ዛሬ ብዙም ቅመም መጨመር አልፈለኩም ስለዚህ እንደዚህ በርበሬ የምፈልገውን ያህል መጠን በርበሬ ጨምሬያለሁ እኔ 1-3 ማንኪያ የሚሆን በሾርባ ማንኪያ በርበሬ ጨምሬበታለሁ እኔ ለድስቴ የሚበቃኝን ያህልና ላዘጋጀሁት ምስር ለመስራት ወጡን ለመስራት ላዘጋጀሁት ምስር ይሄን ያህል በርበሬ ስለሚበቃኝ ብዬ ይሄን ያህል አድርጌያለሁ እናንተ እንግዲህ ያው እንደ ቤታችሁ እንደ ፍላጎታችሁ በርበሬያችሁ መጨመር ትችላላችሁ ለዚህ እንደዚህ የተቆላላልን ያለ ጎመናችንን በጎን እንደዚህ ቆንጆ ሆኖ እየበሰለልን ያለው ያው ድፍን ምስር ስንሰራ እንግዲህ እንትን ይላል አይደለ
በርበሬ ይፈልጋል። ከለሩ በርበሬ በደንብ ካላደረግንበት ያው ነጭ ስለሚሆንብን በደንብ የበርበሬያችሁን ከለር አይታችሁ መጨመር አለባችሁ። ስለዚህ እንደዚህ ጎመናችንንም በጎን እንደዚህ ያማሰልኩት ነው ያለውት እየበሰለልን ነው ያለው። ከዛ ሲበስልልን ድንች 1-2 ድንች አደርግበታለሁ። እኔ ጎመኑን በድንች ነው ጣብሼ መስራት የፈለኩት። ስለዚህ እንደዚህ ጎመኑ ከበሰለልኝ በኋላ ድንቹን ልጠና ከታትፌ እሱን ደግሞ ሳደርግ አሳያችኋለሁ። እዚህ ጋር ደግሞ እንደምታዩት ለቀይ ወጥ ለምስር ለድፍን ምስራችን ያቁላላ ነው ያለነው። ቁሌት በደንብ ተቁላልቶ ቆንጆ ሆኖ እዚህ ደረጃ ላይ ደርሶልናል። አሁን ምስሩም በስሎልኛል። በኢንስታንት ፖት የጣድኩት ምስር። ስለዚህ አምጥቼ እሱን እጨምራለሁ። ያው እንደዚህ ዘይቱ ሞቅ ያለ ብሎ ያያችሁት ምስሩን ስንጨምረው ያው ድፍን ምስር ስለሆነ እንደዚህ ሞትት ብሎ ነው የበሰለው። እኔ አልፈጨሁትም እውነቱን ለመናገር በራሱ ጊዜ ግን በኢንስታንት ፖት ሲበስል በደንብ ነው ሙክክ ብሎ የሚበስለውና ለዛ እንደዚህ ምጥጥ ያለ በደንብ የበሰለ ድፍን ምስር አግኝቻለሁ ማለት ነው በ20 ደቂቃ ውስጥና ኢንስታንት ፖት ስትጥዱት በጣም እንትን ነው በጣም ነው ብስል የሚያደርገውና ቆንጆ ሆኖ በስሎልኝ ምስር የተመልሻለሁ። ከለሩ ራሱ እንደዚህ እንደምታዩት በጣም ነው የሚያምረው። እና አሁን እዚህ ጋር የበዛ የመሰላችሁ ዘይቱ እንትን ሲል ምስሩን ስንጨምረው በራሱ ጊዜ ምስሩ ስለሚመጣው ምንም ያን ያህል እንትን አትበሉ። ምስር እንግዲህ ድፍን ምስር ዘይት ይፈልጋልና በርበሬና ዘይት በደንብ ይፈልጋል። ለዛ ነው እንደዚህ ጨመርኩት። በርበሬ ግን ብዙም አላበዛውም ቲማቲምም ስላለው በዛ ላይ የበርበሬው ከለሩ ቆንጆ ስለሆነ የኔ ለዛ ብዙ አልጨመርኩበትም። ለዚህ እንደዚህ የሚበቃኝን ያህል ምስር ጨምርና ከዛ ያው እኔ ሁሉንም አልጨመርኩትም ተርፎኛል። ድስቱ አነስ ያለ ስለመሰለኝ እዚህ ጋር ይበቃኛል ብዬ ትቻለሁኝ። አሁን እንደዚህ ቆንጆ ሆኖ ምስራችን እየበሰለልን ነው። ትንሽ ምስሩን ከጨመርነው በኋላ ትንሽ ተክተክ ካለልኝ በኋላ ደግሞ እከልሰዋለሁኝ ማለት ነው። ስለዚህ ጎመናችንም እንደምታዩት ከጎን እየበሰለልን ነው። አሁን እንደዚህ ትንሽ ተክተክ ብሎ ተመልሻለሁኝ። አሁን የተወሰነ ትንሽ ሞቅ ያለ ውሃ ጨምርበታለሁ። እናንተ እንግዲህ ያው ወጥ ስንከልስ በሞቀ ውሃ ወይ በፈላ ውሃ ብንከልስ ጥሩ ነው። ለዛ የሞቀ ውሃ አድርጌ ወጤን ከልሻለሁ። አሁን የሚቀረው መብሰልና ምን ፈልገውን ቅመም መጨመር እንችላለን። እኔ እንደነገርኳችሁ ቅመማ ቅመም መጨመር አልፈለኩም። እኔ በዚሁ ይበቃዋል ብያለሁ። ስለዚህ ጨው ጨምሬ መጨረሻ ላይ አወጣዋለሁ። አሁን ደግሞ እንደምታዩት ጎመናችን ቆንጆ ሆኖ እየተጠበሰልን ያለው። አሁን ድንቹን እንዳልኳችሁ ያዘጋጀሁትን ድንች እኔ ዝም ብዬ አልጨምረውም። ትንሽ ጠበስ ጠበስ አድርጌ መጥበሻ ላይ ትንሽ ዘይት አድርጌ እዛ ላይ ትንሽ ጠበስ ጠበስ አድርጌ ድንቼን ወደ ጎመን እጨምራለሁ። ስለዚህ ጎመን በድንች በጣም ቆንጆ ነው፣ ይጣፍጣል። እናንተም ሰርታችሁ ሞክሩት። እንደምታዩት ወጣችን ቆንጆ ሆኖ እየበሰለልን ነው። እንደዚህ እንደምታዩት ትክትክ ያለ ቆንጆ የድፍን ምስር ቀይ ወጣችን እየደረሰልን ያለው። አሁን እዚህ ጋር የከተፍኩትን ድንች በጋለ መጥበሻ ላይ የተወሰነ ለብ ለብ አድርገን ብዙ ማንጠብሰውም ግን ትንሽ ለብ ለብ አድርጌ
ወደ ጎመኔ ጨምረዋለሁ። እሱን ነው ያደረኩ ያለሁት። እንደዚህ ትንሽ ለብ ካደረግነው በኋላ እዚህ የተጠበሰው ጎመናችን ላይ አምጥተን እንጨምረዋለን ማለት ነው። እኔ ያው ጎመኑ በጣም ስለበሰለ የኔ ጎመን አስቀድሞ በስሎ ስለነበረ ድንቹን ስጨምረውና የበለጠ ለመብሰል ሰዓት እንዳይፈጅብኝ ነው የጠበስኩት ድንቹን። ስለዚህ እናንተም እንደዛ አድርጋችሁ መጨመር ትችላላችሁ። ግን ያው ጠብሰን ስንጨምረው ቆንጆ የራሱ የሆነ የተለየ ጣዕም አለው። እናንተም እንደዛ አድርጋችሁ ሰርታችሁ ሞክሩት። በጣም ቆንጆ ነው፣ ተወዱታላችሁ ብዬ አስባለሁ። ከወደዳችሁት ላይክ፣ ሼር፣ ኮሜንት ማድረግ አትርሱ። ይሄንን ቪዲዮ ከወደዳችሁት ሼር አርጉ፣ ላይክ አርጉ፣ ኮሜንት አርጉ። አሁን እንደዚህ እንደምታዩት ቀይ ወጣችን ቆንጆ ሆኖ በስሎልናል። ከለሩ ራሱ እንዴት እንደሚያምር ቆንጆ ሆኖ ነው የበሰለው። ጣዕሙም ልዩ ነው። ስለዚህ ያው የጾም ወጥ እንግዲህ ቆንጆ አድርገን እንደዚህ ጥብስ አድርገን ስንሰራ ቆንጆ ነውና በጣም አሪፍ ወጥ ነው የሰራ ነው። በጣም ጣፋጭ ነው። እዚህ ጋር ስለቀምሻለሁ። ስለዚህ አሁን የቀረው ነገር የለም፣ መውጣት ነው የቀረው። በስሎልናል ማለት ነው። ወደ ገበታችን አቅርበን ደግሞ ምን እንደሚመስል አብረን እናያለን። ቀምሼ ምን እንደሚል ሁለቱንም እነግራችኋለሁ። እዚህ ጋር ጨው ጨምሬበታለሁ። ያው ሳበስል መጀመሪያ ሽንኩርቱ ላይ የነጭ ሽንኩርት ፓውደር ጨምሬያለሁ። ከዛ ትንሽ የዝንጅብል ፓውደር ማድረጊያለሁ። ከዛ ከሁለቱ ውጪ ሌላ ቅመማ ቅመም ምንም አልጨመርኩም። እናንተ የፈለጋችሁትን መጨመር ትችላላችሁ። ያው ቲማቲም አለው። ስለዚህ እኔ በርበሬ ቆንጆ የተቀመመ ስለሆነ ብዙም ያን ያህል ወጥ ላይ ቅመም ባልጨምርም ብዬ ስለማስብ ለዛ ብዬ ነው የተውኩት። እናንተ የፈለጋችሁት መጨመር ትችላላችሁ። እዚህ ጋር ደግሞ ጎመናችንና ድንቻችን ቆንጆ ሆኖ ተጠብሶ በስሎልናል። ስለዚህ አሁን አውጥተን ወደ ገበታችን ማቅረብ ነው የቀረን። ሁለቱም ወጥ በስሎልናል። እዚህ ጋር ቃሪያ ጨምራለሁ፣ ጨው ጨምሬያለሁ። ጨው ጨምሬ ነው አሁን ሳማስለያችሁኝ። እዚህ ጋር ደግሞ እንደዚህ ከለር ያላቸው አረንጓዴ፣ ቢጫ፣ ቀይ ቃሪያችንን ጨምረናል። ስለዚህ እንደዚህ አድርገን ቆንጆ አድርገን ጠብሰን ሰርተን ጨርሰናል። አሁን ደግሞ ወደ ገበታ አቅርቤው ምን እንደሚመስል አብረን እናያለን። እዚህ ጋር ተጠናቋል። ሰርተን አጠናቀናል። እንደዚህ የሚያምር ቆንጆ የድፍን ምስር ቀይ ወጥና ቆንጆ የጎመን በድንች የተጠበሰ ሰርተናል። እዩት፣ በጣም ነው የሚያምረው ወጡ። ከለሩ ራሱ በጣም ነው የሚያምረው። ጣዕሙም በጣም ልዩ ነው። ስለዚህ እናንተም እንደዚህ አድርጋችሁ ሰርታችሁ ተመገቡ። ስለዚህ ድፍን ምስርን እንደዚህ አሳምረን ቆንጆ አድርገን ቀይ ወጥ ሰራ ነው ማለት ነው። እዚህ ጋር ደግሞ እንደምታዩት አሳምሬ ቆንጆ አድርጌ በእንደዚህ አይነት አቀራረብ አቅርቤዋለሁ። ለገበታ ተዘጋጅቷል ማለት ነው። እኛ በጣም ወደነው ጣፍጦን የተመገብነው። እናንተም በየቤታችሁ ሰርታችሁ ሞክሩት። በጣም ቆንጆ ነው፣ ተወዱታላችሁ። ስለዚህ ያው ሸክላዎችም እንደዚህ በነበሩን ሸክላዎች አቅርቤዋለሁ። እናንተ በፈለጋችሁት እቃ ማቅረብ ይቻላል። ምንም የእቃ ለውጥ የለውም። ግን ለአይን እንደዚህ ሆኖ ሲቀርብ ደስ ይላልና እንደወደዳችሁት ባለሙሉ ተስፋ ነኝ። ስለዚህ አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ላይክ፣ ሼር፣ ኮሜንት እያደረጋችሁ የምታበረታቱኝን በድጋሚ በጣም አመሰግናለሁ። ሼር እያረጋችሁ በርቺ፣ አይዞሽ እያላችሁ የምታበረታቱኝን ሁሉ ምስጋናዬ ከልብ ነው። ምስጋናዬ ይድረሳችሁ። ይህንንም ከወደዳችሁት ላይክ፣ ሼር፣ ኮሜንት ማድረግ አትርሱ። አዲስ የሆናችሁ ካላችሁ ደግሞ ሰብስክራይብ በማድረግ የቻናሌ ቤተሰብ ሁኑ። የደወል ምልክቱን ብትጫኑ ሁሌ አዲስ የምለቃቸው ቪዲዮዎች ወዲያው ወደ እናንተ እንዲደርሱ ይሆናሉ። ስለዚህ የደወል ምልክቷን የተጫናችሁ የቻናላችን ቤተሰብ ሁኑ። ለዛሬ የነበረኝ ቪዲዮ ይሄ ነው። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ሰላም ሁኑልኝ።